ሰላም ጤና ይስጥልን ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? ሰላምታችን ይድረሳችሁ ብለናል። የህዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባውን አካሂዷል። በዚህም 5ኛው የህዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር ጽህፈት ቤት 6ኛ አመት የሥራ ዘመን 11ኛ መደበኛ ስብሰባውን ያካሄደ ሲሆን በስብሰባው ላይ ጠቅላይ ሚኒስትር አብይ አህመድ በ10 አመቶም የልማት እቅድና በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ሰፋ ያለ ማብራሪያን ሰጥቷል። በዚሁ ማብራሪያቸውም በሁለት አቅጣጫም ለተነሱላቸው ጥያቄዎች ምላሽ ሰጥቷል። ጥያቄዎቹም ኢኮኖሚያዊና ፖለቲካዊ ይዘት ያላቸው ሲሆን በሁለቱም አቅጣጫም ሰፋ ያሉ ማብራሪያዎችን ሰጥተዋል። ከዚሁ ጋር በተያያዘም ከትግራይ ወቅታዊ ጉዳይ፣ ስለ አማራ ልዩ ኃይል፣ ስለ ኤርትራ ወታደርና በመሳሰሉት ጉዳዮች ሰፋ ያሉ ጥያቄዎች ቀርቦላቸው ሰፊ ማብራሪያን ሰጥተውበታል። ከዚሁ ጋር በተያያዘም በተለይም በትግራይ ምድር አለ እንደዚሁም በክልሉም ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸመ ነው በሚል በአሜሪካና በሌሎች ዓለም አቀፍ ተቋማት ክስ እየቀረበበት ስላለው የአማራ ልዩ ኃይልና የኤርትራ ወታደሮችን ጉዳይ በተመለከተም ለመጀመሪያ ጊዜ ሰፊ ዓለም ማብራሪያንም ሰጥተዋል። ጠቅላይ ሚኒስትሩም በዚሁ ማብራሪያቸው በትግራይ ከተካሄደው ጦርነት ጋር በተያያዘ የኤርትራ ጦር ወደ ትግራይ እየገባው ድንበሩም ክፍት ከመሆኑ ጋር በተያያዘ በጁንታው ኃይል ርዝራዥ ጥቃት ሊደርስብኝ ይችላል በሚል ስጋትም የኤርትራ ጦር የተወሰኑ ድንበር አካባቢዎችን የያዘ መሆኑን አመልክተዋል። ሆኖም ጦሩም ወደ መካከለኛው የትግራይ ግዛት ገባ ስለመባሉ ግን ያሉት ነገር የለም። ጠቅላዩም በዚሁ ማብራሪያቸው የኤርትራ ሰራዊትም ትግራይ ገብቷል የሚባለውን ጉዳይ በተመለከተ ኤርትራውያን የኢትዮጵያ መከላከያ ሰራዊትም በገዛ ወገኖቹም ጥቃት ሲፈጸምበትም በችግር ቀን ከጎኑ የቆሙ ናቸው። በችግር ወቅትም እንኳን ሰውም ጥላ ሳይቀር አይከተልህም። በችግር ጊዜም የኢትዮጵያ ጦር ድንበር ተሻግሮም ወደ ኤርትራ ምድር ሲገባም ለተደረገለት ውለታም አንረሳውም። ነገር ግን የኢትዮጵያ መከላከያ ሰራዊትም ምሽጎቹን ለቆ ከሄደ በኋላ የኤርትራ ጦር በጸጥታ በኩልም የብሔራዊ ስጋት አለብኝ ያለው በዚህም የኢትዮጵያ መከላከያ ሰራዊት የለቀቃቸውን ምሽጎች እንድንቆጣጠረው ነው የኤርትራ መንግስት የጠየቀን። በዚህም ኤርትራውያን የኢትዮጵያ መንግስትም ምሽጎቹን የሚቆጣጠር ከሆነ አንድ ቀን አናድርም ለቀን እንወጣለን ብለዋል። ነገር ግን አሁን ባለው ሁኔታ እኛም ከጀርባ የተወጋን እነዚህን ምሽጎች የምንቆጣጠርበት ሁኔታ የለም። የኤርትራ መንግስትም ለደህንነቴም ዋስትና ስጡኝ ካለ ግን እኛም ዋስትና ልንሰጠው አንችልም፣ ምክንያቱም ከኋላ ልንወጋም ስለምንችል ነው። በተረፈም በኤርትራ ጦር ዘረፋ እየተካሄደ ነው የሚባለውን ጉዳይ በተመለከተም ጉዳዩን ለኤርትራ መንግስት አቅርበናል። ይህንንም በተመለከተም የኤርትራ መንግስትም በጥብቅ ኮንኖታል ሲሉ ነበር የተናገሩትም። ከዚህ ውጪም ጠቅላይ ሚኒስትሩም ማብራሪያቸውን የሰጡትም በትግራይ ምድር ገብቶም የሰብአዊ መብት ጥሰት እየፈጸመ ነው በሚል ኤርትራ መንግስት ጦር ጋር አብሮ ስሙ እየተነሳ ስላለው የአማራ ልዩ ኃይል ጉዳይ ነው። በዚሁ ዙሪያም ሰፋ ያለ ማብራሪያ የሰጡት ጠቅላዩም በተለይ የአማራ ልዩ ኃይል ከመከላከያ ጎን ሆኖ ወደ ውጊያው የገባው ርስት ለማስመለስ ነው የሚለውን ጉዳይ በጥብቅ ኮንነውታል። በዚሁ ማብራሪያቸውም የአማራ ልዩ ኃይል መጀመሪያው ነው በጎንደር በኩል በሶሮቃ በኩል ጥቃት ስለተፈጸመበት እንጂ ወደዚህ ውጊያ የመግባት ፍላጎት ፈጽሞ አልነበረውም ሲሉም ሰፋ ያለ ምላሻቸውን ሰጥተዋል። ጠቅላዩም በዚሁ ማብራሪያቸውም ህወሓት ውጊያውን አንድም ሀገራዊም ከዚያም ቀጠናዊ ለማድረግ ስለተነሳ ነው በአማራ ክልል ውጊያ የከፈተው በማለትም የአማራ ልዩ ኃይልም ለጥቃቱም ምላሽ ለመስጠት ሲል እንጂ ወረራ ለመፈጸም ፈልጎም ወደ ጦርነቱ ያልገባ መሆኑን ለፓርላማ አባላቱም አብራርተዋል። በዚሁ ዙሪያም ማብራሪያቸውንም በመቀጠልም ሶሮቃና ቅርቃር ላይ ጦርነቱን የጀመረው አማራ ልዩ ኃይል አይደለም፣ ልዩ ኃይሉም ባህር ዳር ተቀምጦ ነው ጦርነት የተከፈተበትም። በዚህም ምላሽ አልሰጠም። የአማራ ልዩ ኃይል እየሞተ ያለው ሀገር የመጠበቅ መንግስት የሰጠውን ተልዕኮ እየፈጸመ ስላለ ነው። የአማራ ልዩ ኃይልን ከፈለግን ሶማሌ ክልል ላይ ወስደን ተልኮ መስጠት እንችላለን። የአማራ ልዩ ኃይል ያጠፋው ጥፋት ካለ ታይቶም በህግ ይዳኛል። ለጊዜው ግን ልክ ከሌላ ሀገር እንደመጣም አጥፊ ማየት ተገቢ አይደለም። መሬትን በሚመለከትም በድንበር ኮሚሽንና በፌዴሬሽን ምክር ቤት በኩል በህግ ይፈታል ካሉ በኋላም ከአማራ ልዩ ኃይል ጋር ተያይዞ የሚነሳ ነገር አለ። የአማራ ልዩ ኃይል መሬትን ለማስመለስ ተደርጎም እንደተዋጋ ይነገራል። ይህ ስህተት ነው ካሉ በኋላም ከአማራ ልዩ ኃይልና ከወልቃይት ጋር በተያያዘም ስለሚነሳውም ጉዳይ የወልቃይት ጉዳይ ህወሓት ስልጣን ላይ በነበረባቸው ጊዜያት ጥያቄውም ያልተነሳበት ድርጅታዊ ጉባኤ አልነበረም ብለዋል። ሆኖም ህወሓት ለዚህ ጥያቄ ምላሽ መስጠት ባለመፈለጉም እንኳን ሌላም የወልቃይት አስመላሽ ኮሚቴዎች ሳይቀር ለፌዴሬሽን ምክር ቤት ጥያቄ ለማቅረብም ወደ አዲስ አበባ ሲያመሩም ሱሉልታ ላይ ሳይቀር አፈና የፈጸመ መሆኑንም በማስታወስ አብራርተዋል። መንግስት ከፈለገም የአማራ ልዩ ኃይልን ጅጅጋ ጫፍም ድረስ ማሰማራትም ይችላል ብለዋል። ከዚህ ውጪም ሌላው አንገብጋቢ ጥያቄ ሆኖ የተነሳው ከሰሞኑም በሰሜን ሸዋ ዞን በኤፍራታና ግድም ወረዳ በአጣዬ በማጀቴ በአማራ ክልል የኦሮሞ ልዩ ዞን አስተዳደር የተፈጠረውን ግጭት በተመለከተ ነው። ከዚሁ ግጭትና ቀውስ
ከዚሁም ቀውስና ግጭት ጋር በተያዘም የፓርላማ ባላቱም ስሜት በታከለበት ሁኔታ ጥያቄዎችን አቀረበዋል። በአንድ አቅጣጫም ጥያቄያቸውን ያቀረቡት በዚሁ በአማራ ክልል ኦሮሚያ ልዩ ዞን ተወካይ የሆኑት ሁለት የፓርላማ ባላት ተወካዮች በሰሞኑ ጥቃት በአከባቢው የጉዳቱ ሰለባ የሆኑት የልዩ ዞኑ ነዋሪ የሆኑት ኦሮሞዎች ናቸው ሲሉም ጠበቅ ያለ አቤቱታን አቀረበዋል። አንደኛው ተወካይም ኦነግ ሸኔ በሚል የዳቦ ስም በወሎ ኦሮሞ ላይ ጥቃት እያደረሰ ነው ሲሉም ጠንከር ያለ አቤቱታ የታከለበትን ጥያቄንም ወደ ጠቅላይ ሚኒስትሩም አድርሰዋል። በዚህም በወሎ ኦሮሞ ላይ የዘር ማጽዳት እየተከናወነ ነው፣ የአማራ ልዩ ኃይልም የዚሁ ተግባር ተባባሪ ነው፣ በተለይም እንደ ክርስቲያን ታደል ያሉት የአብን ሰዎችም በዚህ ዙሪያም በዋነኝነት እጃቸው አለበት ሲሉም ጠበቅ ያለ ክሳቸውን አቅርበዋል። በሌላ አቅጣጫም ከዚሁም ከሰሞኑም የአጣዬና አካባቢው ግጭት ጋር በተያዘም በሁለቱም የፓርላማ አባላት ለቀረቡት አቤቱታዎችም ቅሬታቸውን በማሰማት ምላሻቸውን የሰጡትም አንድ የፓርላማ ተወካይ ደግሞ ኢትዮጵያ ህዝብ በሚከታተለው የፓርላማ ውይይት ላይ በተለያዩ ጽንፈኛ አካላት የሚራመደውን አስተሳሰብም መልሶም ማንጸባረቁም ለማንም አይጠቅምም ሲሉም በሰላ ትችት ተቃውሟቸውን ገልጸዋል። እኔም በአማራ ክልል በተለያዩ አካባቢዎችም በተለያዩም የኃላፊነት ደረጃዎች ሰርቻለሁ ያሉት ተወካዩም የአማራ ክልል የተለያዩ ብሔር ብሔረሰቦችን አቅፎ የያዘ ነው፣ የትኛውም ብሔር በአማራ ክልል መብቱ የተጠበቀ ነው በማለትም ከዚሁ ጋር በተያዘም ፓርላማ ላይ የሚቀርበው ነገር በተጨባጭ መረጃ ላይ የተመሰረተ መሆን አለበት በማለትም በሁለቱም የፓርላማ አባላት የቀረበውን አቤቱታም ጠበቅ አድርገው ተችተዋል። ከሻይ ረፍት በኋላ ተመልሰው በፖለቲካና የሀገሪቱ ጸጥታ ምላሽ የሰጡት ጠቅላይ ሚኒስትሩ በሁለቱም የፓርላማ የአማራና የኦሮሚያ አባላት ጥያቄዎች ላይ የቀረበውን የከረረ ጥያቄ በወቀሳም ምላሽ ሰጥተውበታል። ነገር አታክሮ በኦሮሞና አማራ ግጭት አትራፊ የለም፣ ኦሮሞና አማራ ከሌለ እኮ መንግስት የለም፣ እባካችሁን ከዚህ እንውጣ፣ በቂ ችግር አለብን፣ በዚህም ኦሮሞም አማራም አይጠቀምም፣ እባካችሁም ሰከን እንበል፣ ለጠላቶቻችንም ሲሳይ አንሁን ሲሉ ነበር የተናገሩት። ጠቅላዩም ከዚህም በተጨማሪም ወጣቶች በመከላከያ ውስጥ ገብተው ሀገራዊ ግዴታቸውንም እንዲወጡም ጥሪንም አቅርበዋል። በዚህ በኩልም ጠቅላይ ሚኒስትሩም የሀገር መከላከያ ሰራዊትና የሀገሪቱም የጸጥታ ኃይሎች በሰው ኃይል መጠናከር አለባቸው፣ ወጣቱም በፖሊስና መከላከያ መሳተፍ አለበትም፣ 110 ሚሊዮን ህዝብ አለበት፣ በዚህ በኩል ያለው ምላሽም አሳፋሪ ነው ያሉት ጠቅላይ ሚኒስትሩም በዚህ ዙሪያም እየተሰጠ ባለው ምላሽ ዙሪያም አሳፋሪ ነው፣ ዝርዝር ጉዳዩን መናገር አልፈልግም በማለት ነው ምላሻቸውን የሰጡትም። ሌላውም በጠቅላይ ሚኒስትሩም ሰፊ ማብራሪያ የተሰጠበት ጉዳይ የኢኮኖሚው ዘርፍ ሲሆን የኑሮ ውድነቱም የዋጋው ግሽበትና ማክሮ ኢኮኖሚው ሰፊ ትንታኔ ተሰጥቶበታል። እሳቸውም በተለይ በቱሪዝሙ ዘርፍ ባለው የኢትዮጵያ ምቃብቱ ዙሪያ እሳቸው ካስጀመሯቸው ሶስት ሀገራዊ ፕሮጀክቶች መካከል ጎርጎራ ፕሮጀክትን በማሳያነት ጠቅሰው ሰፊ ማብራሪያንም ሰጥተውበታል። እንደ ማሳያም ጎርጎራን ብቻ ያሉት ጠቅላዩ ባህር ዳር የምትባል መጠነኛ ስፋት ያላት ዘንባባ ያላትም ይቺ ከተማ ከጎኗም አንድ ውቅያኖስ ጨው ያለው ቤዛይት የሚባል ቤተ መንግስትም ላለፉት ለ40ና 50 ዓመታት ተዘግቶ የቆየ ነው። ይህንን ቦታም ባለ 5 ኮከብ ሆቴል ልንገነባበት አስበናል። ከቤዛይት ዝቅ ብለን ከ380 በላይ ርዝመት ያለው ድልድይ እየገነባን ነው። ልክ እንደ ሳን ፍራንሲስኮ ድልድይ ፎቶ መነሻ ሊሆን የሚችል ነው። ቤዛዊት አለም ምርጥ ድልድይ አለ። አሸዋም አድርገንበት ቢች ይኖረዋል። ከዚያ በኋላም በጀልባም ወደ ጎርጎራ ይሄዳል አንድ ቱሪስት። ቱሪስቱም ጎርጎራ ከደረሰ በኋላም አናን ከጎንደር ከተማም ለማገናኘት እየሰራን ነው። ከዚያም ካለፋቸው ሰሜን ተራሮች አለ። ታሪክና መሰረተ ልማት ሀገር አለማወቅም ሞምባሳንና ዱባይን እንድናደንቅ እያደረገን ነው በማለትም በወንጪም ሀገሪቱ ያላትን የቱሪዝም መስህብ እምቅ ሀብትንም በሰፊው ለማሳየት ሞክረዋል። ሰናይ ጊዜም። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ